ከተፈጥሮ ጋር የተሰናሰለ ጥበብ፣ ከልጅነት ሕይወት የተቀዳ ቀለም፣ በእውናዊው ዓለም ሸራ ላይ ከሕያው ምናብ ጋር እኩል ተጋምዶ ታሪክ፣ እምነት፣ ተፈጥሮና ስሜት ምዕናብና እውናዊነት በመዝገቡ ተሰማ ማራኪ ሸራ ላይ ተመዝግቧል። ከትውልድ ቀየው ሰሜን ሸዋ እንዋሪ የልጅነት ትውስታ የተጠነሰሰው የስዕል ጥበብ ከመደበኛ ትምህርት ቀድሞ ከአእምሮው ገብቶ ተደላድሎ ነበር። ከአመታት በፊት ትምህርት ቤት ከመግባት በፊት የነበሩት ምሰራቸው የነበሩት ስራዎች በአብዛኛው ፊደላትን ዲኮሬት ማድረግ ደግሞ እንደዚህ ኢማጂነሪ የሆኑትን ነገር በመሰለ መልኩ የሰውን ፖርትሬት ይሁን የእንስሳት መስራት እንደዚህ የመሳሰሉት ነገሮች ናቸው። አርት ስኩል ወዲያው እንደመጣሁ ወይ ደግሞ ወዲያው አርት ስኩል እንደመጣሁ ቀጥታ አልገባሁም። ለምን? በመጣሁበት ጊዜ ፈተና ለብዬ ያሰብኩትን ፈተና ጊዜውን አሳልፌ ነበር የመጣሁት። ግን ምን ተምሬ መጣሁ? አንድን የሆነን አካል ወይ ቁሳቁስ ቀጥታ በማየት መስራት እንደሚቻል አየሁ ማለት ነው። እዛ ሲሰሩ በማየት ይሄ ለኔ ትልቅ እንትን ነበር። በኔ ህይወት ውስጥ ትልቅ መቀየር የለም ወይ ትልቅ አስተዋጽኦ አድርጓል ያቺ ሞመንት ማለት እና ከዛኔም እንደሱ በመስራት ሌላ ተጨማሪ ውጤታማ መሆን ቻልኩ ማለት ነው። አንድ ነገር ለመሆን ስታስብ አንድም አጋጣሚዎች ይመጣሉ፣ ሁለትም ደግሞ በዛ መስመር በጨረፍታ እንኳን የተነገረ ወይ ያያት ነገር ብዙ ነገር ታመጣለች። ኦልሬዲ ውስጥ የሆነ የተሰጠ ነገር ስለሚኖር ብያስባለሁ። የሰዓሊነት ጥበብ እንብዛም ትኩረት ከማይሰጥበት ማህበረሰብ የተገኘው የጥበብ ባለጠጋ ድጋፍም ተቃውሞም ሳይገጥመው የተፈጥሮ ክህሎቱን በትምህርት አጎልብቷል። ወላጆችም ብዙም በዚህ ጉዳይ አለማወቃቸው ጥሩ ምን እንደምማር አውቀውት ቢሆን ኖሮ አንደኛው ፕሮፌሽን ከሌላው ምን ልዩነት እንዳለው ምናልባት ቢያውቁ ኖሮ ይህን ነገር ማለት እንደው ባይከለክሉኝም እንኳን እንደው አላደል የሆነ እንደ ፈተና መሆን ይችሉ ነበር። የምለውን ነገር እሺ ማለት አዝማሚያ ነበር ሁልጊዜ። እና ደግሞ በጣም ቅን ነበሩ ወላጆች፣ ማለት እኔንም ያምኑኛል እነሱም በእንዲሁ አንዳንድ ቤተሰብ አለ ቅን የሆነ በቃ ያመነበትን የተመቸውን አድርግ የሚል ከእውቀት የመጣ ሳይሆን ከቅንነት የመጣ የዛ አይነት ስለነበሩ እንግዲህ በሁለቱ ነገሮች ባለማወቃቸው እና በቅንነታቸው ምንም አይነት በዚህ ረገድ ምንም አይነት ችግር አልፈጠሩም። ስዕል ለእኔ ፕሮፌሽን ነው እና የኔን ሀሳብ በቃል ሳይሆን በመልክ የሚገልጽበት መልክ ማለት ኢሜጅ ለማለት በመልክ ሀሳብ አይዲያም ማስተላለፍበት ከዚህ ተነስተ ብዙ ነገር ማለት ትችላለህ። ያው እኔም ሰው ስለሆንክ ያው ስለ ሰው ልጅ ማለት ነው። እሳቤዎች፣ ምኞቶች ወይ የምትከተላቸው መንገዶች በቃላት ለሚመጡት ሁልጊዜ በድምፅ አይደለም ሁልጊዜ የሚመጡት አለ የሆነ አለ የሆነ ኢሜጅ ግን ያን እንዴት ነው የምታሳይ? አስቸጋሪ ነው። እኛ እኮ በምንግባባበት ብቻ ደረጃ እኮ ነው የምንግባባው። በተረፈ እኮ ውስጣችን ያለ ዓለም አለ። እኔ ስዕል አንዱ ደግሞ የመተንፈሻ መንገድ ነው ያንን የማሳየ ብዬ ነው የማስበው። በአብዛኛው እንግዲህ የስነ ልቦና ምሁራን እንደሚሉት የሰው ልጅ ከስምንት ዓመቱ ያለው ነገር በጣም ኢምፖርታንት ነው ይላሉ እና ያ ነገር ለተለያየ ሰው የተለያየ ስነ ልቦና ሊሰጠው ይችላል፣ ወይ ደግሞ የተለያየ ልንገርህ የአንተነት ታሪክ ሊፈጥር ይችላል። የኔ በጣም ጥሩ ከመሆኑ የተነሳ በጣም ጥሩ ምልህ እንዴት እንደምንገልጸው አላውቅም። በቃ እጅግ በጣም ጥሩ ከመሆኑ የተነሳ በቃ ሁልጊዜ ከኔ ጋር አለ እስካሁን ድረስ ማለት ነው። እኔ እንደው አሁን እድል ተፈጥሮ እንደገና ወደ ልጅነትህ ተመለስ ብባል አለምንም ጥርጥር
ለመመለስ ግጭ ነኝ። በሚናፈቅ የልጅነት ፍኖት ያለፈው ሰዓሊ መዝገቡ ስነ ጥበብን የሚረዳበትን መንገድና እይታውን በአስተዳደጉ ቃኝቶ በሸራዎቹ ላይ በብሩሹ ይተርካል። ስነ ጥበብ በሚባልበት ጊዜ በሁለት ነገሮች የተከፈለ ነው የሚሆነው በአብዛኛው። አንደኛው የጋራው ነገር አለ ከማህበረሰቡ ጋር ወይ ደግሞ ከሁለተኛው ሰው ጋር ወይ ደግሞ ከማህበረሰቡ ጋር ሼር የምታረገው አለ። ሌላው ደግሞ የራስህ ኢንዲቪጁዋል የሆነ ሳቤ ይኖራል። ለራስህ ለዛ ለምትሰራው ስራ የምትሰጠው ቃላዊ ትርጉም ይሁን ምናባዊ ትርጉም ይሁን መልካዊ ትርጉም ይሁን የራስህ ፐርሰናል የሆነ ነገር አለ። ግን እንዴት ነው መታሰብ ያለበት? ስዕል በአብዛኛው ኢምፕላይድ የሚያደርገው ነገር ብዙ ስለሆነ ልክ እንደ ፖኤትሪ ባንድ ወጥ ትርጉም ብቻ የተወሰነ እና የተገደበ አይደለም። እነዚህ ትርጉሞች አንድ እንደ ሰው ይመጣሉ። ትርጉሞቹ እንደ ኢች ኢንዲቪጁዋል ወይ ደግሞ እንደ አንድ ማህበረሰብ የጋራ ሸር የሚያደርጉት ነገር ካለ እንደሱ ይወሰዳል። እንደገና ደግሞ እንደ ዘመን ማለት ስራዎች ዘመን ተሻጋሪ ስለሚሆኑ እድሜያቸው ከሰው ልጅ እድሜ በላይም ስለሚሆን በዘመን ደግሞ ሁን በዘመን ልዩነት የሚመጡ አዳዲስ ሳቢዎች ይመጣሉ ስዕሉ ላይ በስዕሉ ላይ ማለት ነው። እና እነዚህ ነገሮች በሙሉ አካቶ ነው የሚይዘው። እና በዚህ ረገድ አንድ የሰዓሊው የራሱ ሐሳብ አለ ፕላስ ደግሞ ስዕሉ ራሱ ደግሞ ሪፍሌክት የሚያደርገው የራሱ ሐሳብ አለው። ከመጀመሪያ ደረጃ ትምህርት አስቀድሞ በህይወት ሸራ ላይ የተጠነሰሰው ክህሎት የተለያዩ የትምህርት ሳቢዎችንና የርዕዮተ ዓለማትን የጥበብ ግንዛቤ በራሱ ዘዬ ተርጉሞ አኖሯል። ስኩል ኦፍ ቶት አለ በየሀገሩ ላይ አለ። ያ ስኩል ኦፍ ቶት ከአይዲዮሎጂ ጋር ይገናኛል። ከፖለቲክስ ጋር በዘመኑ ከነበረው ፖለቲክስ ጋር የሚያያዝ የሳይንስም የአርትም እውቀቶች ሁሉም ሀገር ነው ዴቨሎፕ ያደረጉት። አንድ ቦታ ብቻ አይደለም፣ የተውጣጣ ነው ከየሀገሩ። የኢትዮጵያዊ የሚባል ነገር የለም። ሁሉም በተጽዕኖ ያደገ ባህል ያለ የጋራና የግል የሆኑ ነገሮች አንድ ላይ ተቀላቅለው የሚሄዱበት ዓለም ነው በተለይ በአሁኑ ጊዜ። የሰዓሊ መዝገቡ ስራዎች ለተመልካች ካላቸው ቅርበት ባሻገር ተመልካቹ ስዕሎቹ ሐሳብ ውስጥ ገብቶ እንዲቀር የማስቻል መግነጢሳዊ ኃይልን ተላብሰዋል። በቲም አኳያ ስታያቸው የተለያዩ ይመስለናል፣ ግን ሁሉም አብረውን የሚኖሩ ነገሮች ናቸው። ማለት ሁሉም ስለኛ ንግስ አሁንም አለ፣ የአዲስ አበባ ልጆች አሁንም አሉ፣ ድሮም ነበሩ። እንግዲህ አዲስ አበባ ልጅ የሚያደርገው አለ የራሱ ባህል። ለምንድን ነው ገጠር እና ከተማ ስንል ራሱ ከተማ የሚያመጣው የራሱ ባህል አለው፣ ገጠር ደግሞ የሚያመጣው የራሱ ባህል አለ። አንድን ሀሳብ በአንድ መልኩ ስታየው እና ሌላን ሀሳብ በሌላ መልኩ ስታየው ገጹ የተለያየ ይሆናል እንጂ ሁሉም ታሪክ ስለኛ ነው። አድባርም እንግዲህ ከክርስትናው እምነት ጋር አብሮ ጎን ለጎን የሚሄድ ማህበረሰቡ የሚያምንበት አንድ ተጨማሪ ማለት ተጨማሪ ወይ ደግሞ አዲሽናል ፕሮቴክሽን ለማግኘት ይሄ ተጨማሪ መከላከል ለማግኘት ሰው የሚያምንበት አድባር ራሱ እና ይሄ በውስጣችን አለ እና በዚህ ውስጥ ነው ያለፍነው። እኔም በዚህ ውስጥ ነው ያለፍኩት። አሁን አድባር እኔ በተሳለልኝ መንገድ በጣም የምታምር ሴት ልጅ ሁልጊዜ አንተን ፕሮቴክት የምታረግህ እንደውም አንተ በብዙ አድባሮች ተጠብቀህ ለምን የአባቴ እናት አድባር አለ፣ የአንተ የራስህ አለ፣ የሀገርህ አድባር አለች። እነዚህ በሙሉ ጠብቀውህ የምትኖር ሰው ነው እና ያ ምናባዊ የሆነ ዓለም
يا بروتكشن جيب اريل يونا عدل انا لسئل فانتازي راسو بتعمل يمتشال انا زم بي كامريت تنسجان ساو قد عدل بقى بيهوت هي وست عون قدم بالكو بالجنات هي وتوست ياسال لفكوت السابي نوي يعني عون راهيلو تبال عالج راهيلو በጣም ተመስጥ ይችላል እና ሁልጊዜ ኮምፎርት የምትሰጠኝ ሁልጊዜ እዲህ ባለሁበት ቦታ የምትገኝ እና የምትጠብቀኝ እንደዛ ተብዬ ነው የተነገረኝ እና ይሄንን እውነት ብዬ ተቀብያለሁ በልጅነት አሁን አውቃለሁ እንደዚህ መሆን የለበትም ይሄ ያቋም ጉዳይ ይሄ ፖለቲካ ወይም አይዲዮሎጂ አቋም ጉዳይ አይደለም እንደዚህ በእንደዚህ በተነገረኝ ወቅት እውነት ብዬ ተቀበልኩት ነገር እና ያ እስካሁን ድረስ አለ በህይወት ማለት በህይወት እስካለው ድረስ ያ ሳቢ አለ የመዝገቡ ተሰማ ስዕሎች ከተሸከሙት መልእክት ባሻገር የሚታወቁ ያሳሳል ዘቢዎችን በሸራ ላይ በተግባር ይሞግታሉ ከስሜትና መልእክት ሌላ የሳሊውን ያሳሳል ሳቢ ያንጸባርቃሉ ያለፈውን መቃረን አንድ ስትራቴጂ ከዚህ በፊት ተሰራ የነበረው ትክክለኛ መሆን ያለበት እንደዚህ ነው ብሎ ይነሳል ድሮም ትክክለኛ ነበር ራሱ መንገዱ ብሎ ይነሳል እኔም እነሱ ደግሞ የተቃረነው ደግሞ ሌላ ተቃረነው ለማምጣት ነው እነዚህ ሳቢዎች ራሱ የሙያው ወይ ደግሞ የፕሮፌሽኑ ባህሪ አብስትራክት የሆነውን አይዲያ develop ማድረግ ስለሆነ ያንን በሰዎች አቅም ወይ ደግሞ በሰዎች እይታ አቅም ማምጣት ባይቻልም በእሳቤ ውስጥ እንዲኖር ታረጋለ ይሄኛው ግን አርት ነው ይሄን ለማየት እኮ ማይክሮስኮፕ አያስፈልግም በውጭ በሆነው ማለት በጋዱ በራስ አይን ነው የምታየው ግን ይሄንን ስራ ለመመርመር ወይ ደግሞ ለመጠገን የሚያስቡ ሰዎች ማይክሮስኮፕ ያስፈልጋቸው ለምን የተጎዳውን ክፍልና ያልተጎዳውን ከምን የተሰራ እንደሆነ ለማወቅ ስለሚያስፈልጋል ግን አርትን ጥበብን በመታደግበት ጊዜ ግን የራስን አካል ብቻ ነው የምትጠቀም እና በሱ ነው መታሰብ ያለበት ያስባል እንደውም ስዕል ከሚሰራበት ማቴሪያል በራቀ ቁጥር አቺቭመንቱ ይጨምራል ማለት አሁን ይህ ስዕል ቀለም መሆኑ ሸራ መሆኑ የሚያስታውስ ከሆነ ብዙም የተሰራ እንትን የለም። የቀለም ምጣኔና በሸራ ላይ የሚቀመጡት ምስሎች ዛሬ እንደ ትንግርት ከመታየታቸው በፊት ከሶስት አስርት ዓመታት ቀድሞ በሸራዎቹ ላይ የተፈጥሮ ክህሎቱና የትምህርት ዕውቀቱ ተሰናስለው ይታዩ ነበር። ነጩ ነገር እንደዚህ አንድ ላይ እንደዚህ የሚያያዙ ነገር ቲፒካል አካዳሚክ ስኬማ ስኬም ነው። ይሄ እንደዚህ ታይዋል ላይ ድረስ አያ በሱ ላይ ደግሞ ይሄ ባክግራውንድ እንደዚህ መጣና እዚህ ድረስ ይወጣል ሳይንስ አይደለም ግን የሆነ በዛ ባስተማሩ ኖታ ሙዚቃ መስራት በአሁኑ ዘመን እንደዚህ ኮንሰፕቹዋል አርት ብለው ማነብነብን ወይ ደግሞ በቃል መግለጽን በጽሑፍ መግለጽን እንደ አንድ የአርት ዘውግ አድርገው የሚሰሩ ሰዓሊዎች አሉ። በሐሳባችን የሚሰማን ስሜት ሁልጊዜ በቃል አይገለጽም። ወይም ደግሞ በተጠቃለለ ጥቅልል ባለ መልኩ ይሄ ጥሩ ነው ይሄ ደስ ይለኛል እንላለን ግን በውስጣችን የሚሰማን በቃል ማውጣት የሚቻል ቢሆን ኖሮ አንድ መጽሐፍ ሊወጣ የሚችልው ነገር ሊወጣ ይችላል። ግን ያንን ማውጣት አይ ምክንያቱም ማውጣት አይቻልም ቋንቋ ራሱ ሰዎች የፈጠሩት ቱልስ ስለሆነ ሁልጊዜ ብቃት የለውም ያንን ለማሳየት እንጂ እንደ ተጻፈው ቢሆን ኖሮ ሰው ከአንድ ጊዜ በላይ ስዕል አያይም። የመዝገቡ ስዕሎች በተመልካቹ አይን ተፈጥሮን ሐሳቦችንና ስሜቶችን ሲያስተጋቡ በብዙሃኑ ኢምፕሬሽኒስቲክ ሃይፐርሪያሊዝም በውበት የመጠቀ ለዕለ እውነታዊ ተብለው የሚጠሩ ቢሆንም በሰዓሊው እይታ ደግሞ የራሳቸው ትርጉምና አተያያላቸው አንድ ጊዜ ተደነቀቀ የሆኑ ስፔሻሊስቶች
ይሄ ሪያሊስቲክ ይሄ አብስትራክት ይሄ እንደዚህ ይሄ ፔሪድ እንደዚህ አሉት ከዛው ውስጥ በቃ እኛም እንደዚያ እንዴት ነው በቃ በል ኮንዲሽን ዳረጉን ተረዳ ይሄ ከሆነ እንዲ ነው ይሄ እንደ አው ሪያሊስቲክ ስራ ነው ሆናዊ ነው ግን በዚህ በሪያሊስቲክ ስራ ውስጥ አብስትራክት የሆነ ስትራክቸር አለ አብስትራክት የሆነ አይዲያ ማለት ይሄ መታሰባለ አሁን እኮ እንደዚህ የኛ ዴቨሎፕመንት እኮ ካንዶር ከኖ ደሌላ ስንሄድ ሲምለስ ነው እንዴ እንዲ ቁርጥ ያለ ነገር የለው እንዲ ብሌንድ ያረጋል የድሮም አለ ግን አሁን ያሁኑም አዲሱም አለ እንዲ እየተደረገ ነው ያኛው የድሮ ፌድ ያረጋ የሚሄደው በረጅም ጊዜ ማለት እንጂ እንደዚህ ቁርጥ ያለ ነገር የለም እና ያጠቃላይ ፍልስፍና የምንለው ነገር እኔ በጣም ትኩረት ማረጋው አሁን ይሄ በቃል ለሚነገረው ትንታኔ ሳይሆን በቃል ለማይነገረው መልክ ነው የምጨነቀው በጣም እሱ ከሌለ በቃ ይሄ ምናወራው ነገር አይኖርም ብዬ ነው ማለት ማለት ድንጋይ ማሁን ተውትና እንደ አንድ ስትራክቸር ስታዩ ያው ላይት ፓርት አለ አይደል ያው አውትላይኑ ነው እንደዚህ እንደዚህ ያው እንደ ፊደል ያው አይደል እንደ ወይ ደግሞ አጭር ኤሊሽን ወይ እንደዚህ ይሄኛው ደግሞ እንደዚህ ወደ ላይ አንግል እንደዚህ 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 ሆነ አንድ ታርጓለ ይሄም ደግሞ እንደዚህ እንደዚህ ይታያል ያው ይሄ ይሄ እንዳለ እንደዚህ የሚከናኝ አንድ ቅርጽ ነው ይሄ ደግሞ እንደዚህ እኔ በተቻለ መጠን እጥራለሁ የሆነ ነገር አቺቭ ለማድረግ የሆነ ነገር ለማሳየት እንግዲህ በዛ መስጨርጨር ውስጥ ምንም የሆነ ደረጃ ይደርሳል ብዬ አስባለሁ ግን ይሄ በእኔ ብቻ አይደለም የሚመዘን ማለት አካባቢ ያለው የስራዎች የስራው ባለሙያዎች ይሁኑ ወይም ደግሞ ማህበረሰቡ ወይም ደግሞ ጊዜው ራሱ ይመዝናል አስተዳደግ የምትኖርበት ማህበረሰብ የሚከተሉት ነገር አሁን እኔ ከገበሬዎች ጋር ነው ያደኩት እና ለእያንዳንዱ ነገር ይጠነቀቃሉ እኔ አስተውሳለሁ ጤፍ ሲታረም ጤፍ ራሷ በጣም ትንሽ የሆነች ቡቃያ ነች በጣም ከዛ ውስጥ መርጠህ ነው አረሙን የምትነቅሰው እንደዚህ ቢላዋ ይዘህ ጤፉ እንዳይነቀል አረሙ ደግሞ ሳይነቀል እንዳይቀር እንደገና ደግሞ የወላጆቼም የሰጡኝ እድል እንደ ልቤ እንደሆን የፈለኩት ቦታ እንዲሄድ የፈለኩት ጊዜ እና ደግሞ ልጅ ሆነ ስታድግ ለጥቃቅን ነገር የምትሰጠው ትኩረት እነሱ በሙሉ ይቀርጸዋል። እኔ እንግዲህ እስካሁን ረጅም ስራ የሰራሁት ይሄ ከጀርባችን ያለው ንግስ የሚለው ስዕል ነው። እና ደግሞ ረጅም ጊዜ መስራት ብቻ ሳይሆን ረጅም ጊዜ አሰብኩበት ማለት ይችላል። አንደኛው ምኞት ነው። ቀደም ብሎ ተማሪ ያለው እንደሆነ ትልቅ ስራ እንደ መስራት ማሳየት የለም በህይወት ውስጥ ሳሊ ተብለ እንደው እኔም እመኝ ነበር። ከዛ በኋላ ደግሞ የምሰራው ነገር ሰውስንና ሳውቅ ከዛ ደግሞ በዛ ጉዳይ ላይ ማጥናት ሄዶ ማየት እንደገና ማጤን እንደገና እንዴት ቢቀርብ ነው ብሎ ቢሆን ጥሩ ነው ብሎ ማሰብ እንደዚህ መሳሰሉት ከዛ ወደ ስራው ሲገባ የሚሳካ የማይሳካ ነገር አለ እሱን እንደገና ደጋግሞ በመስራት በእንደዚህ አይነት ነው 3 አመት የፈጀው ከና ሐሳቡ ከሆነ ከዛ በላይ ሆነ አንደኛ ይሄንን ስራ በምሰራበት ጊዜ ምን አይነት ኮምፖዚሽን ቢሆን ነው ራስ ፎርማቱን እንደዚህ አሁን ይሄ 2 ሜትር በ5 ሜትር ነው ከጎኑ እጥፍ ሆኖ እንደገና ግማሽ ሜትር
ይበልጣል ማለት እጥፍ ነው ከእጥፍ በላይ እንትኑ የቁመቱና የጎኑ እና ወደ ጎን በጣም የተለጠጠ ስራ ነው። አብዛኛውን ነገር ስታስብ ታቦቱ የሚደምቀው እና ጎልቶ ሊታይ የሚችለው በሰው አለባበስ ልብ ብለህ ከሆነ እንደውም ይሄ ነጭ ልብስ እንደዚህ ነጭ ልብስ ሆኖ የታቦቱን ድምቀትም ለማጉላት ስራይ ተብሎ የተደረገም ይመስለኛል። ራሱ ባህሉ ራሱ የሃይማኖት ባህሉ ሲመሰረት እና ደግሞ ይሄን ደረጃ ማረክ ስትወሰን እንደ ሪትም ለመጠቀም እንደገና ደግሞ ሰዎችን በመደረደርበት ጊዜ የዳይሬክሽን ቫሪየሽን እንዲኖር ታረጋለ ማለት ያቃጫው ቋሚ የቆመም ነገር አለ እንደገና ወደ ጎን ተጋደመ እሱን ባላንስ የማድረግ ነገር አለ። በከለር ቲዮሪም ቶሎ ሊታይ የሚችሉ ቀለሞች ሞቃት ቀለሞች ናቸው። ከሞቃት ቀለሞችም ደግሞ ቀይ ኦሬንጅ እንደዚህ መሳሰሉት የበለጠ የመታየት አቅማቸው በጣም ከፍተኛ ነው። አሁን ይሄንን ቀይ ቀለም ዳር ላይ ባረገው ሌላ ቦታ ባረገው እንዳለ ኮምፖዚሽን ይቀርባል ማለት ተረዳኝ ማነው ገዢ የሆነው ማለት አሁን ገዢ የሆነው የድርሰቱ ዋናው ተዋናይ እስቲ ይታይ ወይ ደግሞ ድርሰት ቢሆን ዋናው ተዋናይ የተደረሰበት ቢሆንና ሰፖርትነት የሚያረጉት ሰዎች ዋናውን መድረክ ቢወስዱት ምን ታሪኩን ምን ሊመስል እንደሚችል መገመት የሚያስቸግር አይመስለኝም ማለት እሱ ብቻ አይደለም በጣም ዲኮሬትድ የሆነ ልብስ ነው የለበሱት። አሁን እዚህ ላይ የምታያቸው እያንዳንዱ ዲኮሬትድ የሆነ የዲኮሬሽን አካላት የልብሱ ዲኮሬሽን ዝም ብለህ እንዳለ አይደለም ዲኮሬሽኑን የምትሰራው ጥፋቱን ተከትለ ነው ሲታጠፍ ሲጎብጥ እንዴት ሊሆን ይችላል ይያልክ ነው የምትሰራው ይሄን ማለት እሱም ራሱ ግዜ ይወስዳል። እና ደግሞ ሌላው ተጨማሪው ነገር የሰራው ነገር በቃ በአንድ ጊዜ ያስቀመጥከው ነገር እንዴ ባንዴ ስክት አይደል ስክት ካላለ ደግሞ እንግዲህ እንደገና አጥፍተ መስራት ማሳጠር ማስረዘም እንደዚህ መሳሰሉ ነገሮች አሉ። እነዚህ ነገሮች ካሉ ደግሞ ሳይዙ ሲተልቅ እንዴት ይሆናል ከባ እነዚህ ነገሮች ይደጋገማሉ ማለት ነው ማለት እና በዚህ ምክንያት ብዙ ጊዜ ወሰደ ማለት ነው። ሰአሊ መዝገቡ ተሰማ በበርካታ አመታት የሥራው ጥት በሽራዎቹ ላይ ጥበብን ተራቆበት በሥራው የራሱን አሻራ አኑሯል። አሁን ያለውበት የራስን ኮንፈርም ማድረግ ያለ በቃ እንደዚህ ነው ትክክል ነው አምትለው ደረጃ ሲደርስ ነው ያ ማለት አሁን ያለውበት ያ ማለት 100% በቃ ኦሪጅናል ሥራ ሰርቼ እንደዚህ ምትለው አይደለም። ምክንያቱም ይሄ ነገር በሆነ ጊዜ ተሰርቶ ወይ በሆነ መልኩ ወይ ይቀራል ሊሆን ይችላል እንደገና የማጤን እንደገና ሪኮንሲደር የማድረግ ነገር ሊሆን ይችላል። ለምን በአሁኑ ጊዜ አዲስ ነገር ማምጣትና የራሴ ነው የምትለው ነገር ውሸት ይሆነ መጣ ምክንያቱም ያልተሞከረ ነገር ይል